የአገዳ መከተቻ ማሽንን በመጠቀም እንዴት የከብቶች መኖ አዘጋጅት እንደሚቻል በማህበር ተደራጅተን ከተቆጣጥሮች ጋር ያስተዋውቃችሁ ነው። ሰላም ጌታችሁ። ሰላም ነው። ስራ እንዴት ነው? ሰላም ነው። እንዴት ነው? የአገዳ ማሽን የአገዳ መከተቻ ማሽን በመጠቀም የከብቶች መኖነት የአገዳ ተረፈ ምርት በማዘጋጀት ጥሩ ተሞክሮ እንዳላችሁ ይታወቃል። አንተም የማህበሩ ሊቀመንበር እንደመሆነ ይሄን ጥሩ ተሞክሮ ለሌሎች አስተዳደሮች እንዴት ልታስተላልፍ እንችላለን ወይስ ፍቃደኛ ነህ? እሺ ምንም ችግር የለውም ያለን ተሞክሮ እናሳያችኋለን። አሁን ማሳይህ የእንስሳ መኖ እንዴት እንደሚቀናበር አሳያለሁ። የእንስሳ መኖ ለማዘጋጀት ደግሞ ሶስት ነገሮች ያስፈልጋል። አንደኛ የመኖ መከተቻ ማሽን፣ ሁለተኛ አገዳ፣ ሶስተኛ የተፈጨውን የምንሸክበት ጆንያ። አሁን ያው እንዴት እንደሚሰራ አሳያለሁ። ያው በመጀመሪያ ሞተር ማንሳት ነው። እዚህ መሰረት የተፈጨውን መኖ ወደ ጀንያው እንመልሳለን። እሱ ምን ተባለን? አሁን እንደዚህ የሞላነውን መኖ ለከብቶች እንደዚህ እንደምንሰጥ አሳያለሁ። ያው ከከብቶቹ መኖ እንዴት እንደሚበሉትና ያው በጣም እንዴት እንደሚወዱት እንደ እሺ ጌታቸው እስካሁን እንዳሳየኝ ጥሩ ነገር አሳይተኛል። እስቲ ያገኛችሁት ከዚህ ያገኛችሁት ጥቅም ምንድነው? በመቀጠልም ለአርሶ አደሩም ታስተላልፈው መልእክት ካለ። አሁን የጠየቀኝ ጥያቄ ይሄ አገዳ መኖ በአካባቢያችን ህብረተሰብ የሚጠቀምበት አብዛኛው ጊዜ መሬት ላይ ወድቆና ለቁስቋሶ የሚጠቀምበት ሁኔታ ነው ያለው። በአሁኑ ሰዓት ግን ተጠቅመንበትም ለከብቶች የምንጠቀምበት ነገር ተፈጭቶ በአግባቡ ወደ መካዘን ገብቶ በበጋም በመኸርም የምንጠቀምበት ነገር ነው። አሁን ይህን የመሰለ ምርት በማዘጋጀት ብዙ ነገር ጥቅም አግኝተናል። ለምሳሌ እኛ በማህበር ተደራጅተን ይህን ስራ ስንጀምር ምንም ነገር አልነበረንም። ከዛም ግን ሁለት ከብቶች በመግዛት ይህን ምርትም በመስጠትም በማለትም ግን ከነዛ ለውጥ አግኝተን ግን በአጭር ጊዜ ውስጥ እስከ በሎት ሺህ ብር ተነስተንስ አሁን ወደ 120 ሺህ አካባቢ ካፒታል እንደደረስን ነው የሚያሳየን። ሌላው አርሶ አደር ደግሞ ማሳለፍ የሚፈልገው ነገር ይህን በከንቱ የሚወርቅ የነበረው አገዳ ወደ ጥሩ ነገር ቀይረ በጥሩ ሁኔታ ከብቶቻቸውን የሚመግቡበት ሁኔታ መፍጠር እንዳለባቸውና ጥሩ የሆነ አካሄድ መፍጠር እንዳለባቸው እመክራለሁ። እስካሁን እንዳያችሁት ያው እቺ የመኖ መከተቻ ማሽን በጥሩ ሁኔታ አይታችኋል። አሁን ዋናው የመኖ መከተቻው ማሽን በተለኛ አካባቢ አርሶ አደሩ የማሽላን ተረፈ ምርት የትም ቦታ ነበር የሚጥለው ወይም ለማገዶነት ነበር የሚጠቀመው። አሁን እንዳያችሁት ግን ያሳያችሁ ልጅ እንዳያችሁት ጥሩ በሆነ መንገድ ከትክቶ ከብቶችን ሲቀልብ አይታችኋል። ስለዚህ በበጋ ወራት ይህን በማቀነባበር የምግብ ክፍተታችንን መጨመር ይቻላል። በተጨማሪ ደግሞ ከብቶቹን እያወፈርን ወይም ላሞችን የወተት ምርታቸውን እየጨመርን ተጨማሪ ገቢ ማግኘት እንደምንችል በሰፊው ያየን ይመስለኛል። አርሶ አደሩ በየአካባቢው በመደራጀት ይችን ማሽን በቀላል ዋጋ ቢያንስ 48000 በሚደርስ ዋጋ አሁን ባለን መረጃ መሰረት እስከ 48000 ይደርሳል። ስለዚህ አርሶ አደሩ በየአካባቢው በመደራጀት ይህን ማግኘት ይቻላል። በቀበሌው የልማት ጣቢያ ሰራተኛ ወይም በግብርና ቢሮ ኢንፎርሜሽን ወይም መረጃ ማግኘት ይቻላል።
አርሶ አደሩ ይሄን መጠቀም የሚፈልግ አርሶ አደር ከራሱ ራሱን ከመጠቀም አልፎ ማሽኗን በማከራየት ወይም በማቀነባበር የመኖ እጥረት ወዳለባቸው አካባቢዎች እየወሰደ መሸጥና ተጠቃሚ መሆን እንደሚችል መረዳት ይችላል። ማሽኗ በተጨማሪ ያው የዶሮን መኖነት ለማዘጋጀት ለምሳሌ ለጫጩቶች የሚያስፈልጋቸው በደንብ ታደቃለች። ለያደጉ ወይም እንቁላል ለሚጥሉ የሚያስፈልግ በመጠኑ የሚከረትፍ ማዘጋጀት ይችላል። በመከረትፍ ማዘጋጀት የምትችል ማሽን ናት። ስለዚህ ወደ ዶሮ እርባታም መግባት የሚፈልጉ አርሶ አደሮች ካሉ እቺን መጠቀም ይችላል። ያው ከዚህ በተጨማሪ ምንድነው እንዳያያችሁዋቸው እነዚህ በማህበር የተደራጁ ወጣቶች ከምንም ነገር ተነስተው እቺን ማሽን በመጠቀም ሌላ መኖን በመጠቀም ከ2000 ብር ተነስተው ነው አሁን እስከ 120 ሺህ ብር የሚደርስ ካፒታል ላይ ደርሰዋል። ሌሎች አርሶ አደሮች በመደራጀትም ይሁን በተናጠል እንደዚህ አይነት ፕሮግራም ማሽኗን በመግዛት ይሁን አብረፈ በመደራጀት በተናጠል በመግዛት ተጠቃሚ እንደሚሆኑ በተለይ አካባቢያችን የማሽላ ምርት በከፍተኛ ምርት ያለ ነው። ተረፈ ምርት አለ። ስለዚህን ተረፈ ምርት በዚች ማሽን በመጠቀም ተጠቃሚ ይሁን።